መዝሙር 131 የማዕርግ መዝሙር። አቤቱ ዳዊትን ገርነቱንም ሁሉ አስብ። ለእግዚአብሔር እንደማለ ለያዕቆብም አምላክ እንደተሳለ። ወደ ቤቴ ድንኳን አልገባም፣ ወደ መኝታዬም አልጋ አልወጣም። ለዓይኖቼም መኝታን፣ ለቅንድቦቼም እንቅልፍን፣ ለጉንጮቼም ዕረፍትን አልሰጥም። የእግዚአብሔርን ቦታ የያዕቆብን አምላክ ማደሪያ እስካገኝ ድረስ ብሎ እንደተሳለ አስብ። እነሆ በኤፍራታ ሰማነው፣ ዛፍ በበዛበትም ቦታ አገኘነው። እንግዲያውስ ወደ እግዚአብሔር ማደሪያዎች እንገባለን፣ የጌታችን እግሮቹ በሚቆሙበት ቦታ እንሰግዳለን። አቤቱ ወደ ዕረፍትህ ተነስ፣ አንተና የመቅደስህ ታቦት። ካህናትህ ጽድቅን ይለብሳሉ፣ ጻድቃንህም ደስ ይላቸዋል። ስለ ባሪያ ስለ ዳዊት ቀብተህ ካነገሥከው ፊትህን አትመልስ። እግዚአብሔር ለዳዊት እንዲህ ሲል በእውነት ማለ፣ አይጸጸትምም። ከሆድህ ፍሬ በዙፋንህ ላይ አስቀምጣለሁና ልጆችህ ኪዳኔን ይህንም የማስተምራቸውን ምስክሬን ቢጠብቁ ልጆቻቸው በዙፋንህ ላይ ለዘላለም ይቀመጣሉ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆነው ዘንድ ወዷታልና፣ ይህቺ ለዘላለም ማረፊያዬ ናት። መርጫታለሁና በዚህች አድራለሁ። ባልቴቶቿን እጅግ እባርካቸዋለሁ፣ ድሆቿንም እህልን አጠግባቸዋለሁ። ካህናቷንም ደህንነትን አለብሳቸዋለሁ፣ ጻድቃኖቿም እጅግ ደስ ይላቸዋል። በዚያ ለዳዊት ቀንድን አበቅላለሁ፣ ቀብቼ ላነገሥኩትም መብራትን አዘጋጃለሁ። ጠላቶቹንም እፍረትን አለብሳቸዋለሁ፣ በእርሱም ቅድስናዬ ያፈራል። መዝሙር 132 የማዕርግ መዝሙር። ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራሱ ጀምሮ እስከ ጢሙ በልብሱ መደረቢያ ላይ እስከሚወርደው እስከ አሮን ጢም ድረስ እንደሚፈስ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንዔምም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም ከዛሬ ጀምሮ ለዘላለም አዟልና። መዝሙር 133 የማዕርግ መዝሙር። በእግዚአብሔር ቤት በአምላካችን ቤት አደባባዮች የምትቆሙ እናንተ የእግዚአብሔር ባሪያዎች ሁላችሁ እነሆ እግዚአብሔርን አመስግኑ። በሌሊት በቤተ መቅደስ እጆቻችሁን አንሱ፣ እግዚአብሔርንም አመስግኑት። ሰማይንና ምድርን የሠራ እግዚአብሔር ከጽዮን ይባርክህ። መዝሙር 134 ሃሌሉያ። የእግዚአብሔርን ስም አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ቤት ውስጥ በአምላካችን ቤት አደባባይ የምትቆሙ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ። ለስሙ ዘምሩ፣ መልካም ነውና። እግዚአብሔር ያዕቆብን ለራሱ እስራኤልንም ርስቱ እንዲሆን መርጧታልና። እግዚአብሔር ታላቅ እንደሆነ አምላካችንም ከአማልክት ሁሉ እንዲበልጥ አውቃለሁና። በሰማይና በምድር በባሕር በጥልቆችም ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናትን ያወጣል፣ ለዝናብ ጊዜም መብረቅን አደረገ። ነፋሳትንም ከመዛግብቱ ያወጣል። የግብፅን በኩር ልጆች ሁሉ ከሰው ጀምሮ እስከ እንስሳ ድረስ ገደለ። ግብፅ ሆይ በመካከልሽ በፈርዖንና በባሪያዎቹ ሁሉ ላይ ተአምራትንና ድንቅን ሰደደ። ብዙ አሕዛብን መታ፣ ብርቱዎችንም ነገሥታት ገደለ። የአሞራውያንን ንጉሥ ሲሆንን፣ የባሳንንም ንጉሥ ዐግን፣ የከነዓንን ነገሥታት ሁሉ ገደለ። ርስት ምድራቸውንም ለሕዝቡ ለእስራኤል ርስት አድርጎ ሰጠ። አቤቱ ስምህ ለዘላለም ነው፣ መታሰቢያህም ለልጅ ልጅ ነው። እግዚአብሔር ለሕዝቡ ይፈርዳልና ባሪያዎቹንም ያጽናናልና። የአሕዛብ ጣዖታት የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አያሸቱም፣ እጅ አላቸው ግን አይዳስሱም፣ እግር አላቸው ግን አይሄዱም፣ በጉሮሮአቸው አይናገሩም፣ እስትንፋስም ባፋቸው የለም። የሚሠሩአቸው ሁሉ የሚታመኑባቸውም ሁሉ እንደ እነርሱ ይሁኑ። የእስራኤል ወገኖች ሆይ እግዚአብሔርን አመስግኑት፣ የአሮን ወገኖች ሆይ እግዚአብሔርን አመስግኑት።
የሌዊ ወገኖች ሆይ እግዚአብሔርን አመስግኑት። እግዚአብሔርን የምትፈሩት ሆይ እግዚአብሔርን አመስግኑት። በኢየሩሳሌም የሚያድር እግዚአብሔር በጽዮን የተመሰገነ ነው። መዝሙር 135 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና፣ ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። የጌቶችን ጌታ አመስግኑ፣ ምሕረቱ ለዘላለም ነውና። እርሱ ብቻውን ታላቅ ታምራትን ያደረገ፣ ምሕረቱ ለዘላለም ነውና። ሰማያትን በጥበቡ የሠራ፣ ምሕረቱ ለዘላለም ነውና። ምድርን በውኃ ላይ ያጸና፣ ምሕረቱ ለዘላለም ነውና። ብቻውን ታላላቅ ብርሃናትን የሠራ፣ ምሕረቱ ለዘላለም ነውና። ለፀሐይ ቀንን ያስገዛው፣ ምሕረቱ ለዘላለም ነውና። ለጨረቃና ለከዋክብት ሌሊቱን ያስገዛቸው፣ ምሕረቱ ለዘላለም ነውና። ከበኵራቸው ጋር ግብፅን የገደለ፣ ምሕረቱ ለዘላለም ነውና። እስራኤልን ከመካከላቸው ያወጣ፣ ምሕረቱ ለዘላለም ነውና። በጸናች እጅ በተዘረጋችም ክንድ፣ ምሕረቱ ለዘላለም ነውና። የኤርትራን ባሕር ፈጽሞ የከፈለ፣ ምሕረቱ ለዘላለም ነውና። እስራኤልን በመካከሉ ያሳለፈ፣ ምሕረቱ ለዘላለም ነውና። ፈርዖንንና ሰራዊቱን በኤርትራ ባሕር ውስጥ የጣለ፣ ምሕረቱ ለዘላለም ነውና። ሕዝቡን በምድረ በዳ የመራ፣ ምሕረቱ ለዘላለም ነውና። ከዓለት ውሃን ያፈለቀ፣ ምሕረቱ ለዘላለም ነውና። ታላላቅ ነገሥታትን የገደለ፣ ምሕረቱ ለዘላለም ነውና። ጽኑዓን ነገሥታትን የገደለ፣ ምሕረቱ ለዘላለም ነውና። የአሞራውያንን ንጉሥ ሲሆንን፣ ምሕረቱ ለዘላለም ነውና። የባሳንን ንጉሥ አግን፣ ምሕረቱ ለዘላለም ነውና። ርስት ምድራቸውን፣ ምሕረቱ ለዘላለም ነውና። ለባሪያው ለእስራኤል ርስት አድርጎ የሰጠ፣ ምሕረቱ ለዘላለም ነውና። እግዚአብሔር እኛን በመዋረዳችን አስቦናልና፣ ምሕረቱ ለዘላለም ነውና። ከጠላቶቻችንም እጅ አድኖናልና፣ ምሕረቱ ለዘላለም ነውና። ለሥጋ ሁሉ ምግብን የሚሰጥ፣ ምሕረቱ ለዘላለም ነውና። የሰማይን አምላክ አመስግኑ፣ ምሕረቱ ለዘላለም ነውና። መዝሙር 136 በባቢሎን ወንዞች አጠገብ በዚያ ተቀመጥን፣ ጽዮንንም ባሰብናት ጊዜ አለቀስን። በአህያ ዛፎቿ ላይ በገናዎቻችንን ሰቀልን። የማረኩን በዚያ የዝማሬ ቃል ጠይቀውናልና፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ። ከደስታዬ ሁሉ በላይ ኢየሩሳሌምን ባልወደድሁ። አቤቱ በኢየሩሳሌም ቀን እስከ መሠረቷ ድረስ አፍርሱ አፍርሱ ያሏትን የኤዶምን ልጆች አስብ። አንቺ ወራዳ የባቢሎን ልጅ ሆይ ስለ ተበቀልሽን የሚበቀልሽ ብፁዕ ነው። ሕፃናቶችሽን ይዞ በዓለት ላይ የሚፈጠፍጣቸው ብፁዕ ነው። መዝሙር 137 የሐጌና የዘካርያስ የዳዊት መዝሙር። አቤቱ በፍጹም ልቤ አመሰግንሃለሁ፣ የአፌን ነገር ሁሉ ሰምተኸኛልና። በመላእክት ፊት እዘምርልሃለሁ፣ በቤተ መቅደስህም እሰግዳለሁ። ስለ ምሕረትህና ስለ እውነትህም ስምህን አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና። በጠራሁህ ቀን በፍጥነት አድምጠኝ። ነፍሴን በኃይልህ በብዙ አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና በእግዚአብሔርም ምስጋና ይዘምራሉ። የእግዚአብሔር ክብር ታላቅ ነውና፣ እግዚአብሔር ከፍ ያለ ነውና፣ የተዋረዱትንም ይመለከታልና፣ ትዕቢተኛውንም ከሩቅ ያውቀዋል። በመከራ መካከል እንኳ ብሄድ አንተ ታድነኛለህ። በጠላቶች ቁጣ ላይ እጆችህን ትዘረጋለህ፣ ቀኝህም ያድነኛል፣ እግዚአብሔርም ይበቀልልኛል። አቤቱ ምሕረትህ ለዘላለም ነውና፣ አቤቱ የእጅህን ሥራ ቸል አትበል። መዝሙር 138 ለመዘምራን አለቃ የዳዊት መዝሙር። አቤቱ ፈተንኸኝ አወክኸኝም፣ አንተ መቀመጤንና መነሳቴን ታውቃለህ። የልቤን ሐሳብ ሁሉ ከሩቁ ታስተውላለህ። ፍለጋዬንና መንገዴን አንተ ትመረምራለህ። መንገዶቼን ሁሉ አስቀድመህ አወቅህ።
የዓመፃ ቃል ባንደበቴ እንደሌለ አቤቱ አንተ እንሆ የቀድሞውንና የኋላውን ሁሉ አወክ። አንተ ፈጠርኸኝ፣ እጅህንም በላዬ አደረግ። ዕውቀትህ በእኔ ላይ ተደነቀች፣ በረታችብኝ፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለ፣ ወደ ጥልቁም ብወርድ አንተ በዚያ አለ። እንደ ንስርም ክንፍን ብወስድ እስከ ባሕር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ታኖረኛለች። በእውነት ጨለማ ይሸፍነኛል ብል ሌሊት በደስታዬ ብርሃን ይሆናል። ጨለማ በአንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና ከእናቴ ማኅፀን ጀምሮ ተቀበልኸኝ። በመፈራት የተደነቅህ ነህና አቤቱ አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ትረዳዋለች። በስውር የሠራኸው አጥንቴ ከአንተ አልተሰወረም፣ አካሌም ከምድር በታች ያልተሠራ አካሌንም ዐይኖችህ አዩ። ሁሉም በመጽሐፍህ ተጻፉ፣ በቀን ይፈጠራሉ፣ ነገር ግን ከእነርሱ አንድስ እንኳ አይኖርም። አቤቱ ወዳጆችህ በእኔ ዘንድ እጅግ የከበሩ ናቸው፣ ከቀደምቶቻቸውም እጅግ ጸኑ። እቈጥራቸዋለሁ፣ ከአሸዋም ይልቅ ይበዛሉ። ተነሣሁ፣ ገናም ከአንተ ጋር ነኝ። አቤቱ አንተ ኀጣንን የምትገድል ከሆንህስ የደም ሰዎች ሆይ ከእኔ ፈቀቅ በሉ። በሐሳባቸው ይኰራሉና ከተሞቻችሁንም በከንቱ ይወስዷቸዋል። አቤቱ የሚጠሉህን እኔ የጠላሁ አይደለሁምን? ስለ ጠላቶችህ አልጠፋሁምን? ፍጹም ጥልን ጠላኋቸው፣ ጠላቶችም ሆኑኝ። አቤቱ መርምረኝ፣ ልቤንም ፈትነኝ፣ መንገዶችንም እወቅ። በደልም በእኔ ላይ ቢገኝ እይ፣ የዘላለምንም መንገድ ምራኝ። መዝሙር 139 ለመዘምራን አለቃ የዳዊት መዝሙር። አቤቱ ከክፉ ሰው አድነኝ፣ ከዓመፀኛ ሰውም ታደገኝ። ሁልጊዜ በልባቸው ዓመፃን የሚመክሩ ይገሉኝ ዘንድ ይከቡኛል። ምላሳቸውን እንደ እባብ ሳሉ፣ ከከንፈራቸው በታች የእባብ መርዝ አለ። አቤቱ ከኀጣን እጅ ጠብቀኝ፣ እርምጃዬንም ሊያሰናክሉ ከመከሩ ከዓመፀኞች ሰዎች አድነኝ። ትዕቢተኞች ወጥመድን ሰወሩብኝ፣ ለእግሮቼም ወጥመድ ገመድ ዘረጉ፣ በመንገዴም እንቅፋትን አኖሩ። እግዚአብሔርንም አንተ አምላኬ ነህ፣ የልመናዬን ቃል አቤቱ አድምጥ አልኩት። አቤቱ ጌታዬ፣ የድኅነቴ ኃይል፣ በጦርነት ቀን በራሴ ላይ ሆነህ ሰወርኸኝ። አቤቱ ጌታዬ፣ ከምኞቴ የተነሣ ለኀጢአተኞች አትስጠኝ። በላዬ ተማከሩ፣ እንዳይታበዩም አትተወኝ። የአሽክላቸው ራስ የከንፈራቸውም ክፋት ይድፈናቸው። የእሳት ፍም በላያቸው ይውደቅ፣ መቆም እንዳይችሉ በችግር ወደ ምድር ይውደቁ። ተናጋሪ ሰው በምድር ውስጥ አይጸናም፣ ዓመፀኛ ሰውን ክፋት ለጥፋት ታድነዋለች። እግዚአብሔር ለድሆች ዳኝነትን ለችግረኞችም ፍርድን እንዲያደርግ አወቅሁ። ጻድቃን ግን በእውነት ስምህን ያመሰግናሉ፣ ቅኖችም በፊትህ ይኖራሉ። መዝሙር 140 የዳዊት መዝሙር። አቤቱ ወደ አንተ ጮኽሁ፣ ስማኝ፣ ወደ አንተ ስጮኽም የልመናዬን ቃል አድምጥ። ጸሎቴን በፊትህ እንደ ዕጣን ተቀበለኝ፣ እጆቼ የሠርክ መሥዋዕትን አነሱ። አቤቱ ለአፌ ጠባቂ ለከንፈሮቼም ጽኑ መዝጊያን አኑር። ልቤን ወደ ክፉ ነገር አትመልሰው፣ ዓመፃን ከሚያደርጉ ሰዎች ጋር ለኀጢአት ምክንያት እንዳልሰጥ ከምርጦቻቸውም ጋር አልተባበር። በጽድቅ ገስጸኝ፣ በምሕረትም ዝለፈኝ። የኀጢአተኛ ዘይትን ግን ራሴን አልቀባም፣ ዳግመኛም ጸሎቴ ይቅር እንዳትላቸው ነውና። ኃያላኖቻቸው በዓለት አጠገብ ተጣሉ፣ ተችሎኛልና ቃሌን ስሙኝ። እንደ ጓል በምድር ላይ ተሰነጣጠቁ፣ እንዲሁ አጥንቶቻቸው በሲኦል ተበተኑ። አቤቱ ጌታዬ፣ ዐይኖቼ ወደ አንተ ናቸውና በአንተ ታመንሁ። ነፍሴን አታውጣት፣ ከሰወሩብኝ ወጥመድ ዓመፃንም ከሚያደርጉ ሰዎች እንቅፋት ጠብቀኝ። እኔ ብቻዬን እስካልፍ ድረስ ኀጣን በወጥመዳቸው ይውደቁ። መዝሙር 141 በዋሻ በነበረ ጊዜ የዳዊት ትምህርት። በቃሌ ወደ እግዚአብሔር ጮኽሁ፣ በቃሌ ወደ እግዚአብሔር ለመንሁ። ልመናዬን በፊቱ አፈሳለሁ፣ መከራዬንም በፊቱ እናገራለሁ። ሰውነቴ በላይ ላይ ባለቀች ጊዜ
አቤቱ መንገዴን አንተ ታውቃለህ። በመሄድባት በዚያች መንገድ ወጥመድን ሰወሩብኝ። ወደ ቀኝም ተመልሼ አየሁ፣ የሚያውቀኝም አጣሁ። መሸሸጊያም የለኝም፣ ስለ ሰውነቴም የሚመራመር የለም። አቤቱ ወደ አንተ ጮኽሁ፣ አንተ ተስፋዬ ነህ፣ በሕያዋንም ምድር አንተ ዕድል ፈንታዬ ነህ አልሁ። እጅግ ተዋርጃለሁና ወደ ልመናዬ ተመልከት። በርትተውብኛልና ከከበቡኝ አድነኝ። አቤቱ ስምህን አመሰግን ዘንድ ሰውነቴን ከእስራት አውጣት። ዋጋዬን እስክትሰጠኝ ድረስ ጻድቃን እኔን ይጠብቃሉ። መዝሙር 142 ልጁ ባሳደደው ጊዜ የዳዊት መዝሙር። አቤቱ ጸሎቴን ስማ፣ በእውነትህ ልመናዬን አድምጥ፣ በጽድቅህም መልስልኝ። ሕያው ሁሉ በፊትህ አይጸድቅምና ከባሪያህ ጋር ወደ ክርክር አትግባ። ጠላት ነፍሴን ከቧታልና ሕይወቴንም በምድር ውስጥ አዋርዷታል። ቀድሞ እንደ ሞተ ሰው በጨለማ አኖሩኝ። ሰውነቴ በላዬ አለቀችብኝ፣ ልቤም በውስጤ ደነገጠብኝ። የቀድሞውን ዘመን አሰብሁ፣ ሥራህንም ሁሉ አነበብሁ። የእጅህንም ሥራ አነባለሁ። እጆቼን ወደ አንተ ዘረጋሁ፣ ነፍሴም እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ ሰውነቴ አልቃለች። ፊትህንም ከኔ አትመልስ፣ ወደ ጉድጓድም እንደሚወርዱ አልሁን። አቤቱ አንተን ታምኛለሁና በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የመሄድባትን መንገድ ምራኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶቼ አድነኝ። አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስህም በጽድቅ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ ስለ ጽድቅህም ነፍሴን ከመከራዋ አውጣት። በፈቃድህ ጠላቶቼን አጥፋቸው። እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው። መዝሙር 143 ስለ ጎልያድ የዳዊት መዝሙር። ለእጆቼ ጠብን ለጣቶቼም ሰልፍን ያስተማራቸው አምላኬ እግዚአብሔር ይመስገን። የሚምረኝ መሸሸጊያዬ መጠጊያዬና አዳኜ መታመኛዬም እርሱን ታመኑ። ሕዝቡንም ከእኔ በታች የሚያስገዛልኝ አቤቱ ለእርሱ ትገለጥለት ዘንድ ሰው ምንድን ነው? ታስበው ዘንድስ የሰው ልጅ ምንድን ነው? ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል። አቤቱ ሰማዮችህን ዝቅ ዝቅ አድርጋቸው፣ ውረድም፣ ተራሮችን ዳሳቸው ይጢሱም። መብረቆችህን ብልጭ አድርጋቸው፣ በትናቸውም። ፍላጻዎችህን ላካቸው፣ አስደንግጣቸውም። እጅህን ከአርያም ላክ፣ ከብዙ ውሃም አድነኝ፣ ከባዕድ ልጆችም እጅ። አፋቸው ከንቱ ነገርን ከሚናገር ቀኛቸውም የዓመፃ ቀኝ ከሆነ አስጥለኝ። አቤቱ በአዲስ ምስጋና አመሰግንሃለሁ፣ 10 አውታር ባለው በገናም እዘምርልሃለሁ። ለነገሥታት መድኃኒትን የሚሰጥ ባሪያው ዳዊትን ከክፉ ጦር የሚያድነው እርሱ ነው። አፋቸው ከንቱ ነገርን ከሚናገር ቀኛቸውም የዓመፃ ቀኝ ከሆነ ከባዕድ ልጆች እጅ አድነኝ፣ አስጥለኝም። ልጆቻቸው በጎልማሳነታቸው እንደ አዲስ ተክል የሆኑ ሴቶች ልጆቻቸውም እንደ እልፍኝ ያማሩና ያጌጡ፣ ዕቃ ቤቶቻቸውም በየአይነቱ ዕቃ የተሞሉ ናቸው። በጎቻቸውም ብዙ የሚወልዱ በመሰማሪያቸውም የሚበዙ፣ ላሞቻቸውም የሰቡ፣ ለቅጥራቸውም መፍረስ የሌለው የሚገባባቸውም የሌለ፣ በአደባባዮቻቸውም ዋይታ የሌለባቸው፣ እንደዚህ ያለውን ሕዝብ አመስግኑት። እግዚአብሔር አምላኩ የሆነ ሕዝብ ብፁዕ ነው። መዝሙር 144 የዳዊት የምስጋና መዝሙር። አምላኬ ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህንም ለዘላለም አመሰግናለሁ። በየቀኑ ሁሉ አመሰግንሃለሁ፣ ለስምህም ለዘላለም ዓለም ምስጋና አቀርባለሁ። እግዚአብሔር ታላቅ ነው፣ ምስጋናውም እጅግ ብዙ ነው፣ በታላቅነቱም ዳርቻ የለውም። የልጅ ልጆች ሥራህን ያደንቃሉ፣ ኃይልህንም ይናገራሉ።
የቅድስናህንም ክብር ታላቅነት ይናገራሉ፣ ተአምራትህንም ያስረዳሉ። ኃይልህ ግሩም ነው ይላሉ፣ ግርማህንም ይነጋገራሉ፣ ብርታትህንም ያስረዳሉ። የቸርነትህም ብዛት መታሰቢያ ይናገራሉ፣ በጽድቅህም ሐሴትን ያደርጋሉ። እግዚአብሔር ይቅር ባይና መሐሪ ነው፣ መዓቱ የራቀ ምሕረቱ የበዛ እውነተኛ ነው። እግዚአብሔር ለሚታገሱት ቸር ነው፣ ይቅርታውም በሥራው ሁሉ ላይ ነው። አቤቱ ፍጥረትህ ሁሉ ያመሰግኑሃል፣ ጻድቃንህም ያመሰግኑሃል። ለመንግሥትህ ክብር ይገባል ይላሉ፣ ኃይልህንም ይነጋገራሉ። ለሰው ልጆች ኃይልህን የመንግሥትህንም ክብር ታላቅነት ያስታውቁ ዘንድ። መንግሥትህ የዘላለም ሁሉ መንግሥት ናት፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በቃሉ ሁሉ የታመነ ነው፣ በሥራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ እግዚአብሔር የወደቁትን ያነሳቸዋል። የሰው ሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። ቀኝ እጅህን ትዘረጋለህ፣ በሥርዓትህ ለሚኖሩ እንስሳ ሁሉ ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ፈቃዳቸውን ያደርጋል፣ ልመናቸውንም ይሰማል ያድናቸውማል። እግዚአብሔር የሚወዱትን ሁሉ ይጠብቃል፣ ኃጢአተኞችንም ሁሉ ያጠፋል። አፌ የእግዚአብሔርን ምስጋና ይናገራል፣ ሥጋም ሁሉ ለዘላለም ዓለም የተቀደሰውን ስሙን ያመሰግናል። መዝሙር 145 የሐጌና የዘካርያስ መዝሙር። ሃሌሉያ። ነፍሴ እግዚአብሔርን ታመሰግነዋለች። በሕይወቴ ሳለሁ እግዚአብሔርን አመሰግነዋለሁ። በምኖርበት ዘመን መጠን ለአምላኬ ዘምራለሁ። ማዳን በማይችሉ ባለቆችና በሰው ልጆች አትታመኑ። ነፍሳቸው ትወጣለች፣ ወደ መሬትም ይመለሳሉ። ያን ጊዜም ምክራቸው ሁሉ ይጠፋል። የያዕቆብ አምላክ ረዳቱ የሆነ መታመኛውም በአምላኩ በእግዚአብሔር የሆነ ሰው ብፁዕ ነው። እርሱም ሰማይንና ምድርን ባሕርንም በእነርሱ ውስጥ ያለውንም ሁሉ የፈጠረ፣ እውነትን ለዘላለም የሚጠብቅ፣ ለተበደሉትም የሚፈርድላቸው፣ ለተራቡ ምግብን የሚሰጥ ነው። እግዚአብሔር የታሰሩትን ይፈታቸዋል፣ እግዚአብሔር የወደቁትን ያነሳቸዋል። እግዚአብሔር ዕውሮቹን ጥበበኞች ያደርጋቸዋል። እግዚአብሔር ጻድቃንን ይወዳቸዋል። እግዚአብሔር ስደተኞችን ይጠብቃቸዋል። ድሃ አደጎችንና ባልቴቶችን ይቀበላቸዋል። የኀጣንንም መንገድ ያጠፋል። እግዚአብሔር ለዘላለም ይነግሣል። ጽዮን ሆይ አምላክሽ ለልጅ ልጅ ነው። መዝሙር 146 የሐጌና የዘካርያስ መዝሙር። ሃሌሉያ። እግዚአብሔርን አመስግኑ፣ መዝሙር መልካም ነውና፣ ለአምላካችንም ምስጋና ማቅረብ ያማረ ነው። እግዚአብሔር ኢየሩሳሌምን ይሠራታል፣ ከእስራኤልም የተበተኑትን ይሰበስባል። ልባቸው የቈሰለውን ይፈውሳል፣ ቁስላቸውንም ያደርቅላቸዋል። ከዋክብትንም በሙሉ ይቈጥራቸዋል፣ ሁሉንም በየስማቸው ይጠራቸዋል። እግዚአብሔር ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም። እግዚአብሔር የዋሃንን ያነሳቸዋል፣ ኀጣንን ግን እስከ ምድር ድረስ ያወርዳቸዋል። ለእግዚአብሔር ምስጋና ዘምሩ፣ ለአምላካችንም በመሰንቆ ዘምሩ። ሰማዩን በደመናት የሚሸፍን ለምድርም ዝናብን የሚያዘጋጅ ሣርን በተራሮች ላይ ልምላሜንም ለሰው ልጆች አገልግሎት የሚያበቅል ለእንስሶችና ለሚጠሩት ለቁራዎች ጫጩቶች ምግባቸውንም የሚሰጣቸው እርሱ ነው። የፈረስን ኃይል አይወድም፣ በሰውም ጉልበት ደስ አይለውም። እግዚአብሔርን በሚፈሩት በምሕረቱም በሚታመኑ ደስ ይለዋል። መዝሙር 147 የሐጌና የዘካርያስ መዝሙር። ሃሌሉያ። ኢየሩሳሌም ሆይ እግዚአብሔርን አመስግኚ፣ ጽዮንም ሆይ አምላክሽን አመስግኚ። የደጆችሽን መወርወሪያ አጽንቶአልና ልጆችሽንም በውስጥሽ ባርኳልና። ለወሰኖችሽም ሰላምን አደረገ፣ የስንዴንም ስብ አጠገበሽ። ቃሉን ወደ ምድር ይልካል፣ ነገሩም እጅግ ፈጥኖ ይሮጣል። በረዶውን እንደ ባዘቶ ይሰጣል፣
ጉሙን እንደ አመድ ይበትነዋል፣ በረዶውን እንደ ፍርፋሪ ያወርዳል። ቅዝቃዜውንስ ማን ይቋቋማል? ቃሉን ልኮ ያቀልጠዋል፣ ነፋሱን ያነፍሳል፣ ውኆችንም ያፈሳል። ቃሉን ለያዕቆብ ሥርዓቱንና ፍርዱንም ለእስራኤል ይናገራል። ለሌሎች አሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸውም። መዝሙር 148 የሐጌና የዘካርያስ መዝሙር። ሃሌሉያ። እግዚአብሔርን ከሰማያት አመስግኑት፣ በአርያም ያመሰግኑታል። መላእክቱ ሁሉ ያመሰግኑታል፣ ሰራዊቱ ሁሉ ያመሰግኑታል። ፀሐይና ጨረቃ ያመሰግኑታል፣ ከዋክብትና ብርሃን ሁሉ ያመሰግኑታል። ሰማየ ሰማያት ከሰማያት በላይ ያለ ውሃም ያመሰግኑታል። የእግዚአብሔርንም ስም ያመሰግናሉ። እርሱ ብሎአልና ሆኑ፣ እርሱ አዟልና ተፈጠሩ። ለዘላለም አቆማቸው፣ ትእዛዝን ሰጣቸው፣ አላለፉምም። እባቦችና ጥልቆች ሁሉ እግዚአብሔርን ከምድር አመስግኑት። እሳትና በረዶ፣ አመዳይና ውርጭ፣ ቃሉን የሚያደርግ አውሎ ነፋስም፣ ተራሮችና ኮረብቶችም ሁሉ፣ የሚያፈራም ዛፍ ዝግባም ሁሉ፣ አራዊትም እንስሳትም ሁሉ፣ ተንቀሳቃሾችም፣ የሚበሩ ወፎችም፣ የምድር ነገሥታት፣ አሕዛብም ሁሉ፣ አለቆች፣ የምድር ፈራጆችም ሁሉ፣ ጎልማሶችና ደናግል፣ ሽማግሎችና ልጆች የእግዚአብሔርን ስም ያመሰግናሉ። ስሙ ብቻውን ከፍ ከፍ ብሎአልና በሰማይና በምድር ያመሰግኑታል። የሕዝቡንም ቀንድ ከፍ ከፍ ያደርጋል። የጻድቃኑንም ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝብ ከፍ ከፍ ያደርጋል። መዝሙር 149 ሃሌሉያ። እግዚአብሔርን አዲስ ምስጋናን አመስግኑት፣ ምስጋናውም በጻድቃኑ ጉባኤ ነው። እስራኤል በፈጣሪው ደስ ይለዋል፣ የጽዮንም ልጆች በንጉሣቸው ሐሴትን ያደርጋሉ። ስሙን በደስታ ያመሰግናሉ፣ በከበሮና በበገና ይዘምሩለታል። እግዚአብሔር በሕዝቡ ደስ ብሎታልና የዋሃንንም በማዳኑ ከፍ ከፍ ያደርጋልና። ጻድቃን በክብሩ ይመካሉ፣ በመኝታቸውም ላይ ሐሴትን ያደርጋሉ። እግዚአብሔርን በጉሮሯቸው ያመሰግኑታል። ሁለት አፍ ያለውም ሰይፍ በእጁ ነው፣ በአሕዛብ ላይ በቀልን ያደርግ ዘንድ ሕዝቡንም ይዘልፋቸው ዘንድ ንጉሶቻቸውንም በእግር ብረት አለቆቻቸውንም በሰንሰለት ያስራቸው ዘንድ የተጻፈውን ፍርድ በእነርሱ ላይ ያደርግ ዘንድ ይህቺ ክብር ለጻድቃኑ ሁሉ ናት። መዝሙር 150 ሃሌሉያ። እግዚአብሔርን በተቀደሱ ቦታዎች አመስግኑት፣ በኃይሉ ጽናት አመስግኑት፣ በከሃሊነቱ አመስግኑት፣ እንደ ታላቅነቱ ብዛት አመስግኑት። በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት፣ በከበሮና በሽብሸባ አመስግኑት፣ አውታር ባለው መሣሪያና በእንዚራ አመስግኑት። ድምፁ መልካም በሆነ ጸናጽል አመስግኑት፣ በጸናጽልና በእልልታ አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግነው። ሃሌሉያ። ከቁጥር የወጣ መዝሙር ስለ ራሱ። ከወንድሞቼ ይልቅ እኔ ትንሽ ነበርሁ፣ በአባቴም ቤት ወጣት ነበርሁ። የአባቴንም በጎች እጠብቅ ነበር። እጆቼ መሰንቆ ይመቱ ነበር፣ ጣቶቼም በገና ይደረድሩ ነበር። ለጌታዬ ማን ነገረው? እርሱ እግዚአብሔር እርሱ ሰማኝ። እርሱ መልአኩን ልኮ አዳነኝ። የአባቴም በጎች ከምጠብቅበት ወሰደኝ፣ የተቀደሰ ቅባትን ቀባኝ። ወንድሞቼ ግን ያማሩና ያደጉ ነበሩ፣ እግዚአብሔር ግን በእነርሱ ደስ አላለውም። ልዩ ወገንን ልገጥመው ወጣሁ፣ በረከሱ ጣዖቶቹም ረገመኝ። እኔም ከወንዝ 3 ድንጋዮችን አነሳሁ፣ ግንባሩንም በወንጭፍ መታሁት። ያን ጊዜም በእግዚአብሔር ኃይል ወደቀ። በላዩ የነበረውንም ሰይፍ ወሰድሁ፣ የጎልያድንም ቸብቸቦ ቈረጥሁ፣ ከእስራኤል ልጆችም ስድብን አራቅሁ።